በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቢት 12 ቅዱስ ላሊበላ፣ ገድለ ቅዱስ ላሊበላ። በኢየሩሳሌም ምድራዊት ቃል ኪዳን እንደተሰጠው አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ይህን እየተናገረ ጌታችን ኢየሱስ ክርስቶስ የእሳት ብርሃን የተጎናጸፉ መላእክት ከበውት በብርሃን ሰረገላ ላይ ተቀምጦ መጣ። ከብርሃኑም የተነሳ ቅዱስ ላሊበላ ማየት እስከሚሳነው ያ ቦታ በራ። የሚያስደንቅ ግርማንም ባዩ ጊዜ በግንባሩ ወደ ምድር ወደቀ። እጁን ዘርግቶ አነሳውና ከእርሱ ፍርሃትን አራቀ። ከወንጌሌ ቀንበር በታች የተጠመድክ የተመረጥኩህ ወዳጄ ሰላምታ ይገባሃል አለው። እነሆ ድካምህን ተቀብዬ ይህን ጸጋ ስለ እሱ ያገኘህባት ሰው የመሆን የሚስጥር ሁሉ አሳየውህ። እኔንም በማየትህ እንድትደሰት ወደዚህ ቦታ ወደ አንተ መጥቻለሁና ስለ እኔ ደክመሃልና እኔም ወገኖች ዕብራውያንን ያደረጉብኝን ዝብብትና የገረፉኝን ከባድ ግርፋት አይተህ እስከምታለፍ ድረስ ትላንት አሳይቻለሁና፣ ሁለተኛም ስለ መነሳቴ ተደስተሃልና ዛሬም ስጋህ የነጻ ልበ ጥሩ ሆንክ፣ ደስ ይበልህ። እነሆ ፈለግከኝ አግኝተኸኝማልና እንደዚህም ለፈለጉት ሁሉ እገኛለሁ። አሁንም የምትሻውን ሁሉ አደርግልህ ዘንድ የምትመኘውን ሁሉ ለምነኝ። ቅዱስ ላሊበላም ለጌታው እየሰገደ ከምድር ላይ ወደቀ። ተነስቶም ጌታዬ ሆይ ምን እልሃለሁ? አንተ የማታውቀው ሕሊና አለን? ሰው አስቀድሞ ሊያስበው ያለውን ሳያስበው የምታውቅ ሳይታሰብ ያደርግ ዘንድ ያለውን የምትመረምር የልቤን ሐሳብ እንደምታየው አድርግልኝ። ጌታዬ ሆይ የልመናዬን ፍቃድ እንደምታውቀው በቸርነት ፈጽምልኝ አለው። ፈጽምልኝ እንጂ እነሆ የሁሉ ጌታ እኔ በማይታበል ቃሌ በማይለወጥ ኪዳኔ ማደሪያ ከአስራ ሁለቱ ደቀ መዛሙርት ጋር እድል ፈንታህን በክብር ሁሉ ከእነርሱ ጋር ይሁን እልሃለሁ አለው። በጸሎትህም ታመነ። በጴጥሮስ በጳውሎስ በደማቸው መፍሰስና በጸሎታቸው እንደታመነ ሰው እምነቱ ይሁንለት። እነሱ መንገድ በመሄድ እንደደከሙ ደክመሃልና፣ ሁለተኛም ግፍን በምስጋና እየተቀበልክ ከዘመዶች በግፍ ተሰዳሃልና፣ እኔም የጴጥሮስና የጳውሎስንም ስደት እንደተቀበልኩ መሰደድህን ተቀብዬልሃለሁ። ስለ ደማቸውም ስለ እኔ ያፈሰስከውን የፊትህን ወዝ ቆጥሬአለሁ። ወደ ቤተ ክርስቲያንህም የገሰገሰ ሁሉ ወደ መቃብሬ እንደገሰገሰ ይሆናል። ስጋ የተቀበረባት መቃብርህም እጅ የነሳ ስጋ የተቀበረባትን መቃብሬን እጅ እንደነሳ ይሁን። ዝክርህን በአስራ ሁለቱ ወሮች አስራ ሁለቱን ቀኖች ሌሎችንም ሳይቀሩ የዘከረ የትንሣኤን መታሰቢያ ከዓመት አምሳ ሁለቱን ቀኖች መታሰቢያዬን እንዳደረገ ይሁን። በበዓልህም ለተራበ እንጀራ የሰጠ ቢኖር እኔ የተሰወረ ሰማያዊን ምግብ ሰጠዋለሁ። በበዓልህም የተጠማውን ያጠጣ ቢኖር በታላቂቱ ሰርግ ቀን ለወዳጆቼ ከሚፈስላቸው ነጭ ከሆነው ከሕይወት ውሃ እኔ አጠጣዋለሁ። በበዓልህም ስምህን ጠርቶ የታረዘውን ያለበሰ ሰው ቢኖር እኔ በመሬታውያን እጅ ያልተሰራ የማይበላሽ ንጹሕ የሆነ የብርሃን ነጭ ሐርን አለብሰዋለሁ። በመታሰቢያ ቀን ዕጣን የሰጠ ቢኖር እኔ በሰማያዊቱ ኢየሩሳሌም ለመዓዛው ተመሳሳይ የሌለውን ነባቢና መንፈሳዊ የሆነ ዕጣንን ከሚያሳርጉ 24ቱ ካህናት ሰማይ ማጠንት ያለ በቁ ማዛ እንዲሸተው በብርሃን መጋረጃ ውስጥ አስገባዋለሁ። ለመታሰቢያዬ ቁርባን ስንዴን የሰፈረ ቢኖር በሰርጌ ቀን ለሚገባቸው በእጄ በቆረስኩላቸው ጊዜ ለወዳጆቹ የምሰጣቸውን የተቆረሰውን ስጋዬን እሰጠዋለሁ። የሚወዱህን በጸሎት ያመኑትን ሰዎች ሁሉ ስምህ በተጻፈበት እጽፈዋለሁ። በጸሎት ታምኖ ከሩቅም ሆነ ከቅርብ ወደ ቤተ ክርስቲያን የገሰገሰ ቢኖር አንዲቱ የእግሩ እርምጃ በእኔ ዘንድ አትወድቅም። ወደ ቤተ ክርስቲያንህም ስለገሰገሰ ነፍሱ ከስጋው በተለየች ጊዜ በበላዩ የሚጫንበት የብርሃን ሰረገላን እልክለታለሁ። ከመላእክትም መቃብርህን የሚጠብቁ መላእክት